ተቋማት ትምህርታቸውን የሚከታተሉ ተማሪዎችን አደራጅቶና አስተባብሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ ትውፊት እንዲማሩ የአባቶች ተተኪ እንዲሆኑ ማድረግ አንዱ የማህበረ ቅዱሳን ዓላማ ነው። ማህበረ ቅዱሳን ይህንኑ ዓላማውን ለማሳካት በዩኒቨርሲቲዎች የሚማሩ ኦርቶዶክሳውያን ተማሪዎችን ቅድስት ቤተክርስቲያንን እንዲያውቁ ሃይማኖታቸውን እንዲጠብቁና ሀገራቸውን እንዲወዱ ማስቻል ተቀዳሚ ተግባሩ ነው። ከዚህም አንጻር ተማሪዎች በተመደቡበት የትምህርት ተቋማት ሲሄዱ ከሰንበት ትምህርት ቤቶችና ከቤተክርስቲያን አገልግሎት ጋር በማገናኘት እንዲሁም ምቹ ጊዜን በመፍጠር በግቢ ጉባኤት መንፈሳዊ ትምህርቶችን እንዲከታተሉ በማድረግ ለቤተክርስቲያን ለሀገርና ለወገን የሚጠቅሙ በርካታ ወጣቶችን አፍርቷል። ተማሪዎች የሚከታተሉትን የቀለም ትምህርት አጠናቀው ለምረቃ ሲበቁ ግቢ ጉባኤትም በተመሳሳይ ለተከታታይ አመታት ባስተማራቸው መንፈሳዊ ትምህርት ማስመረቅ ተግባራቸው ነው። ላብነት ያህል በኮሮና ቫይረስ ምክንያት በ2012 ዓ.ም ያልተመረቁ ተማሪዎች በ2013 ዓ.ም የትምህርት ዘመንም ትምህርታቸውን አጠናቀው በመመረቅ ላይ መሆናቸው ይታወቃል። ግቢ ጉባኤትም በተመሳሳይ መልኩ ዩኒቨርሲቲዎቹ ባሉበት አካባቢ በማስመረቅ ላይ ሲሆን በአዲስ አበባ ዩኒቨርሲቲ በግቢ ጉባኤት መንፈሳዊ ኮርሶችን ያጠናቀቁትን ከሰሞኑ ታህሳስ 18 ቀን 2013 ዓ.ም በዋናው ማዕከል አስመርቋል። የምረቃ ስነ ስርዓቱ በጸሎት የተከፈተ ሲሆን በተመራቂ ተማሪዎች መዝሙር ቀርቧል። በማህበረ ቅዱሳን በግቢ ጉባኤት አገልግሎት ክፍል ምክትል ኃላፊ መልእክት እንዲሁም ልዩ ልዩ መርሃ ግብር ቀርቧል። እግዚአብሔር ያቆያችሁና የተማራችሁ ትምህርት ለቁም ነገር ያደርግላችሁ። በሆነው ተማምራችሁ ደግሞ እግዚአብሔር ተገናኝታችሁ የምትሄዱ ደግሞ ያሰባችሁት የተመኛችሁት እግዚአብሔር ይፈጽምላችሁ። ከተመኛችሁ በላይ ሀብትም በረከትም ረድኤትም መወደድም መከበርም መታፈር ይስጣችሁ። አባታችሁ እናታችሁ አክብሩ። የአባት ምረቃ አጥንት ያለመልማል፣ የእናት ምረቃ ስር መሰረት ይሰዳል። ይሄ ትልቅ ትእዛዝ ነው። አምላካዊ ትእዛዝ ነው፣ ሰብአዊ ትእዛዝ አይደለም። ከአስርት ቃላት ይሄ ነው። ሁለተኛ ቤተ ክርስቲያን መሄድ ደግሞ ይጠቅማል። ከእግዚአብሔር መራቅ የነፍስ ሞት ይላል። ከእግዚአብሔር መራቅ ነው ይላል። ብርሃናቷ መላልሶ ንፋሷ አንፍሶ ውሃውን አምስሶ አንግቶ አጥብቶ እያዩ የሚክዱትን ከአጋንንት በታች ናቸው። አጋንንት እኮ ያምናሉ፣ ይደነግጣሉ። ያዕቆብ ተመልከቶ ሁለት ምዕራፍ ግን ምግባራቸው ክፉ ነው። ግን ሰው ግን ከአጋንንት በታች ሆኖ እርስ በርሱ ይኸው የሚሆነው እንደምታውቁት ነው። እና አሁን ደግሞ ሚመናን ለምኑ፣ ጸልዩ። አሁንም ይሄ መከራ እንዳያልፍ እንግዲህ
እያንዳንዳችን ንስሐ እንግባ፣ በመንግስት አናሳብ፣ በራሳችን ኃጢአት እንሄድ። እኛ ደግ ከሆነ ሁሉ ደግ ይሆናል ነገራችን። እንግዲህ እኛ ከሰለና አሁን ይሄን የምንሰማው ወሬ ቶሎ እንዲሄድ ቶሎ እንዲያስወግደው እግዚአብሔር እኔም እናንተም የሰራነው ተናዘዘን ስናበቃ ባክህ ይቅር በለን እንበለው። የይቅርታ ባለቤት ይቅር ይሰጠናል እና ልዩ ሰዎች የምትሆን እግዚአብሔር አብ እግዚአብሔር ወልድ ሞላው ህዝበ ክርስቲያን በቅዱሳን ነቢያት በቅዱሳን ባረካቸው። የቤተ ክርስቲያን ልጆችን በምህረት በሃይማኖት በቅዱስና በንጽህና በሰላም እንዲከፈት አርግ። እስከ መጨረሻ ህግ አንድነትህ ሶስትነትህን ማይተቃጥለው ሶስትነትህ አንድነትህ ማይከፋፍለው ማይነጣጥለው አንድነትህ ሶስትነትህ ማመን ፈጽምልን። ጌታችን አምላካችን የታመሙ ወገኖች ከህማም ዳኛ ከአልጋ ወራኛ ናቸው። ከእኩያን አጋንንትም ከርኩሳን መናፍስትም ከዲያብሎስና ከሰራዊቱ ከነዚህ ዳኝነት ከነዚህ ገዥነት በላጭነት ቆራጭነት ነጻ አድርጋቸው። የምህረት ወዳና አጥረግልን። እጣን ቋጥረው ግብር ሰፍረው የሚያገለግሉ ወንዶችም ሴቶችም ባረካቸው፣ ከፍ ከፍ አድርጋቸው። ለዘለዓለሙም እስከ ዘለዓለሙ በምህረትህ በቸርነትህ ጠብቃቸው። በአንድ ልጅ ደም የዋጅሃት ቤዛም የሆንሃት ቅድስተ ቅዱሳን ክብርተ ክብራን ጠብቃት። በሀብተ ክርስትና በስምህ ላሉ ለህዝበ ክርስቲያን ማደሪያ መኖሪያ ትሆን የጠራሃት። በዚህ ቦታ መጣችሁ ተሰብሰባችሁ ቁማችሁ የጸለያችሁ በቅዱስ አምላክነቱ ተማምናችሁ በቅዱስ ስሙ ተማጽናችሁ ቅዱስ ሥጋውን የበላችሁ ክቡር የጠጣችሁ በማወቅ ወይም ባለማወቅ በድፍረት በስህተት የሰራችሁት አበሳ በደል ሁሉ ያስተስርይላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ስለሚሆን ደግሞ የአሸናፊ በድንጋሌ ህሊና በድንህትም የቅድስት ድንግል ማርያም ጌታችን አምላካችን ባለፈውን ይቅር ይበላችሁ ለይመጣውን በምህረቱ በቸርነቱ የጠበቃችሁ አሜን። ከእናንተ ጋር ይሁን። ውድ ተመራቂዎቻችን ማህበራችሁ ማህበረ ቅዱሳን በ1984 ዓ.ም በቅዱስ ሲኖዶስ ምልአተ ጉባኤ እውቅና አግኝቶ በእግዚአብሔር መልካም ፈቃድ የተቋቋመበት ቀዳሚ ዓላማ ወደ ከፍተኛ ትምህርት ተቋማት የሚገቡ ኦርቶዶክሳውያን ተማሪዎች በተቋም ቆይታቸው ከመደበኛ ትምህርታቸው ጎን ለጎን በተዘጋጀላቸው ስርዓተ ትምህርት መሰረት የቤተ ክርስቲያንን እምነትና ስርዓት አምልኮ እንዲማሩ ለማድረግ ነው። በዚሁ መሰረት እናንተም በግቢ ጉባኤያት ደረጃ አደራጅቶ በርካታ ሃይማኖታዊና የህይወት ክህሎት ትምህርቶችን በማስተማር ሲያስመርቃችሁ ዘርፈ ብዙ ለውጦችን ተስፋ በማድረግ ነው። አንድ ለራሳችሁ የአስተሳሰብ ብስለት እንዲኖራችሁ ነገሮችን በብስለት እንድትመሩ በዚህች አስቸጋሪ የዓለም ውጣ ውረድ ውስጥ በጥበብ እንድትመላለሱ በአጠቃላይ የኮቪድ ወረርሽኝ ከሚያስከትለው አደጋና ካልተረጋጋው ሀገራዊ ሁኔታ ራሳችሁን ጠብቃችሁ በስጋዊ ኑሯችሁም ሆነ በመንፈሳዊ ህይወታችሁ ከሌላው በተሻለ ስኬታማ እንድትሆኑ ይጠበቃል። ሁለት ለቤተሰቦቻችሁ የራሳቸውን ድካምና የኑሮ ውጣ ውረድ ሳይቆጥሩ እናንተን ለወግ ለማዕረግ ለማብቃት ከፍተኛ መስዋዕትነት ሲከፍሉ የነበሩ የቤተሰቦቻችሁን ውለታ የምታስቡበት ጊዜ አሁን ነው። ሲሆን የተሻለ አድርጎ መካስ ባይቻላችሁ የተለፋባችሁን ያህል ሆኖ መገኘት፣ ይህም ባይሆን ደግሞ ቢያንስ ውለታቸውን ባለመዘንጋት ከልብ የመነጨ ምስጋና ማቅረብ ቀላል አይሆንም። ቤተሰቦች የእናንተን ለቁም ነገር መብቃት አጥብቆ ይሻዋልና። ሶስተኛ ለማህበረሰቡ ምንም እንኳን እናንተን በማስተማርና ለዚህ ደረጃ በማብቃት ሂደት ቤተሰብ የአንበሳውን ድርሻ ቢይዝም መክብቡና ዋና ተንከባካቢው ግን መላው ማህበረሰብ ነው። ከልጅነት እስከ እውቀት ስታጠፉ እየመከረ ካለው ቆርሶ እያጎረሰ ከቤተሰቦቻችሁ ርቃችሁ ለትምህርት በምትሄዱባቸው ቦታዎችም ሁሉ እየተንከባከበና እየጠበቀ
ለዚህ አብቅቷችኋልና የመላው ኢትዮጵያዊ ማህበረሰብ ለታም አለባችሁ። ከዚህ በኋላ እናንተ ደግሞ በእነርሱ ቦታ ተተክታችሁ የእነርሱ ልጆች ልታሳድጉ የውቀት ብርሃን ልትፈነጥቁላቸው ለአልጫው ጨው ለጨለመው ብርሃን ሆናችሁ በአራያነት እንድትመሯቸው በተማራችሁት ሞያ ሁሉ ወደ ተሻለ ኑሮ እንድታሻግሯቸው ተስፋ እናደርጋለን። ለሀገር የተማራችሁት ኃይማኖታዊ ትምህርት መልካም ስነ ምግባር ያለው ዜጋ ተሆኑ ዘንድ ነውና ከየትኛውም የሙስናና የቸልተኝነት አሰራርቃችሁ ሀገራችሁን በታማኝነትና በቅንነት ልታገለግሏት በግቢ ጉባኤ የነበራችሁን የአብሮነትና የሰላም ተምሳሌትነታችሁን በየመስሪያ ቤቶቻችሁም ጭምር በማስቀጠል አንድነቷን እንድታስጠብቁ በግቢ ጉባኤ የመማራችሁን ጥቅም በአስተሳሰብ ልቀት ጎልታችሁ እንድታስመሰክሩ ትልቅ ተስፋ ተጥሎባችኋል። ለቤተ ክርስቲያን ገና በ40ና በ80 ቀናችሁ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ወልዳ የእናትነት ጡቷን እያጠባች ያሳደገቻችሁ ቅድስት ቤተ ክርስቲያናችሁ ዛሬ ላይ ልጆቿ በየቦታው በሃይማኖታቸው ምክንያት ስደት መከራ ከፍ ሲልም እየተገደሉ በብዙ ስቃይ ውስጥ ይገኛሉ። አጥቢያዎች እየተቃጠሉ የበዓላት ማክበሪያ ስፍራዎች በኃይል እየተነጠቁ የኦርቶዶክሳውያን መብት በእጅጉ እየተገፋ ያለበት ጊዜ ላይ እንገኛለን። እናንተ በተመረቃችሁበት ሙያ ሀገርና ወገናችሁን እንዲሁም ቤተክርስቲያናችሁን እንድታገለግሉ ስለሆነ በዚህ የጭንቅ ጊዜ ልጆቼ በማለት የድረሱልኝ ጥሪ በማሰማት ላይ ትገኛለች። ስለሆነም የእናንተን ተሳትፎ በእጅጉ ትሻለች። በማንኛውም ሰዓት ቦታና ሁኔታ ውስጥ ቤተክርስቲያናችሁን በጊዜያችሁ በገንዘባችሁ በእውቀታችሁና በጉልበታችሁ ማገልገላችሁ እንደተጠበቀ ሆኖ ከሁሉም በላይ ግን በዘር በወገን ሳትከፋፈሉ አንድነትን በማጽናት በቅድስና መኖርን በሐዋርያት ትምህርትና ትውፊት መሰረት መመላለስን የሁሉና ከሁሉ በላይ ከሆነች ኦርቶዶክሳዊት ሃይማኖት ባለመናወዝ እስከ መጨረሻው መጽናት ከናንተ ይጠበቃል። በመጨረሻም ማህበረ ቅዱሳን የግቢ ጉባኤ ተማሪዎችን ለማስተማር የሚያደርገው ጥረት እንዲሳካ ያልተቆጠበ ድጋፍ ያደረጉ የሚገኙትን ከቅዱስ ሲኖዶስ ጀምሮ በየደረጃው የሚገኙ የቤተክርስቲያን አካላትን አባቶችን ሊቃውንተ ቤተክርስቲያንን ሰባኪያነ ወንጌልን በጎ አድራጊ ምእመናንን የሰበካ ጉባኤና የሰንበት ትምህርት ቤቶች አባላትን እንዲሁም ሌሎች አጋር አካላትን በሙሉ ያመሰግናል። ለሁለንተናዊ ቤተክርስቲያን እድገትም አብሮ መስራት ነገን የሚረከብ ትውልድና ፈራ ዘንድ ማህበረ ቅዱሳን በዚህ አጋጣሚ ጥሪውን ያስተላልፋል። ረድኤተ እግዚአብሔር አይለየን። ማህበረ ቅዱሳን ታኅሳስ 18 2013 ዓመተ ምህረት ስራቱ በኋላ ጣቢያችን ማህበረ ቅዱሳን ቴሌቪዥን ተመራቂ ተማሪዎችን አነጋግሯል። ስሜታቸውን እንዲያካፍሉናል። የኢንጂነሪንግ ትምህርት ጊዜና ትኩረት የሚፈልግ ነው። ከዛ በተጨማሪ ደግሞ በግቢ ጉባኤ ባገልግሎትም በትምህርትም አሳልፈናልና ያው ሁለቱን ማቻቻል በጣም ይቻላል። ያው እንግዲህ ብልሃቱን ከአባቶች መማር ነውና ስለዚህ እዚህ ያሉ አባቶች ታላላቅ ወንድሞቻችንም ጭምር ያሳዩን ትምህርት አካዳሚክ ትምህርታችንንና የግቢ ጉባኤ አገልግሎታችንን አብረን እንዴት ማስኬድ እንዳለብን ጠቁመውናል፣ አሳይተውናልና እነሱ ባሳዩን መሰረት እንደሚቻል ተረድቻለሁና
ሁሉንም ነገር በጊዜ መጠቀም ነው። ስለዚህ ጊዜያችንን በፕሮግራም የምንመራ ከሆነ ራሱ ቤተክርስቲያን የምታስተምረን ጥንካሬ ነውና እኔ እንደውም በአጋጣሚ ከፍተኛና ጥሩ ጥት ካመጣውባቸው ጊዜያቶች በሁለት አመት በሰራ አስፈጻሚነት በነበርኩበት ሰዓት ላይ ከፍተኛና የተሻለ ውጤት ነበረኝና ይሄ ምን ያሳያል? አገልግሎቱ ራሱ የአካዳሚክ ትምህርቱን ጠንክረን እንድንሰራና ውጤታማ እንደምንሆን እንደሚደግፈን ነው። የግቢ ጉባኤ ትምህርት በጣም ደስ ይላል። ማለት ከመጀመሪያ ስንመጣ ምንም ነገር ምንም ሳናቀመጥ ያው ግቢ ገብተን ራሳችን ሰርተን ነው የምንወጣው። ከሰው ጋር ምንም ማውራት ማንችለው በጣም ብዙ ሶሻሊም ኢንተራክሽናችን በጣም ጨምረን ስለምንወጣ በጣም ደስ ይላል። ያው ወደ ግቢ ጉባኤ አገልግሎ በደንብ የመጣሁት ከአንደኛ አመት በኋላ ነበረ እና ወደ አገልግሎ ከመጣው በኋላ ይሄ በአካዳሚኩም ጥሩ ነበርኩኝ እና መጋጨት ሳይሆን የመደጋገፍ ነገር ነው ያየሁበት እና በጣም አሪፍ ነበር። ለግቢ ጉባኤው ትምህርት አለ የራሱን የቻለ እንደገና ደግሞ የዋናው የመጣንበት ያስኳላው ትምህርት አለ። ግን የሚጋጭ ሰዓት አይደለም። የግቢ ጉባኤው መራግብር ሲዘጋጅ መጀመሪያ የአስኳላውን ትምህርት በማይጋጭ መልኩ ለማድረግ ወደ ማታ ላይ ወይም ደግሞ ትምህርት በማይኖርባቸው ቀናት ላይ ታስበው ነው የሚዘጋጁት እና የሚጋጭ ነገር የለውም። እንደውም ሰዓታችንን በደንብ እንድንጠቀም ያደርጋናል። ምክንያቱም ምንም ማንማር ተጨማሪ ነገሮችን ማናገለግልበት ማንሰራበት ከሆነ የአስኳላውን ትምህርት ብቻ በምንይዝበት ሰዓት እንዲሁ በአልባሌ ወይም ደግሞ በዋዛ ፈዛዛ የምናሳልፋቸው ነገሮች ይበዛሉ። ግን ያው ወደ አገልግሎቱ ስንመጣ በረከቱም አለ ያግዛል። በዛ ላይ ደግሞ እኛም ሰዓታችን ያለችንን አጣበን እንደምንም ለመጠቀም ስለምንሞክር የሚጋጭ ነገር አይኖረው። ኦርቶዶክሳውያን በሁለት ሰይፍ የተሳሉ በማድረግ ረገድ ግቢ ጉባኤያት ጉልህ አስተዋጽኦ እያበረከቱ ይገኛሉ። ባሳለፍነው ሳምንት ለምረቃ የበቁ ተማሪዎች ከቀለም ትምህርታቸው ባሻገር መንፈሳዊ ትምህርት መማራቸው ውጤታማ ተማሪ እንዳደረጋቸው አጫውተውናል። 5 ኪሎ ግቢ ጉባኤ ላይ የምናገኛቸው አባቶች፣ ወንድሞች፣ ታላላቆቻችን እንዴት ውጤታማ ሆነን መውጣት እንዳለብን ብዙ መንገዶችን አሳይተውናል እና እነሱ ባሳዩን መንገድ ነው የመጣ ነው። ምንም የተለየ ነገር የለውም። ስኬት የሚባለው ነገር ሰው መንፈሳዊነቱን ከስጋዊው ጋር አስተባብሮ ሲሄድ ነው እና የቤተክርስቲያን ልጆች ደግሞ የተሻለ በደንብ ውጤታማ ሆነው መስራት ይችላሉ፣ ሀገራቸውን ማገልገል እንደሚችሉ አምናለሁ። ያንንም ለማድረግ ሞክሬያለሁ በአቅሜ ማለት ነው እና ስለዚህ ይቻላል ማለት ነው። ምንም የሚከብድ ነገር የለም። አሁን ማለት የግቢ ጉባኤ መርሃ ግብር የሚኖርበት ሰዓት አመቻችተን ከዓለማዊ ትምህርት ጋር በማይገናኝ መልኩ መቼም ጧት ተነስተን ቤተ ክርስቲያን እንሄዳለን። ከሰዓትም እንዲሁ ቤተ ክርስቲያን ማታ 11 ሰዓት ሰርክ በምንሄድበት ሰዓት ስለሆነ የሚሰጠው መቼም እራት በልተን ቁጭ ብለን ከማውራት ውጪ በዛ ሰዓት አናነብበትም እና ልክ እንደዚህ ለመዝናኛ በሚጠቀሙበት ሰዓት ነው ትምህርቱ የሚሰጥና ምንም የሚያገናኘው ነገር የለም። እንደው ተጨናንቀን እንኳን ብቀር ምንም ሳንሰራ ነው የሄዱት የሚመጡትና ከዓለማዊ ትምህርት ጋር ምናልባት የራሳችን ችግር ካልሆነ ምንም የሚጋጭ ነገር የለም። እንደውም የበለጠ ብርታት ጥንካሬ ነው ሊሰጥ የሚችል። ማለት አሁን እዛ ቆይታሽ ምንም ሳታነብ ነው ሊመለሱ የሚችል ከሄዱት ማለት ነው። ግን ከዛ ከሄድሽ ያን ጊዜ እንትን ያልሽ ስለሚመስልሽ ተመልሰሽ ያለሽን ሰዓት በጣም ኢፌክቲቭሊ ስለምትጠቀሚበት እኔ የበለጠ ጥንካሬ ይሆናል ብዬ ነው እንጂ የማስበው የዓለማዊ ትምህርትን ይጋፋል ብዬ አላምንም አላስብም። ግቢ ጉባኤ ላይ ማስተማሩ ስራ በዋናነት የኮርስ መርሃ ግብር አለ ለየባቹ ተወስኖ ማለት ነው። የአንደኛ ዓመት የሁለተኛ ዓመት እየተባለ እንደ የአገባባችን ይሰጠናል። በመደበኛነት እሱን ቀን ኖሮት በሳምንት አንድ ቀን እንወስዳለን ማለት ነው እና በየሴሚስተሩ ነው የሚቀያየሩት ኮርሶቹ። አንድ ኮርስ በየሴሚስተሩ እየወሰድን እንቆያለን በግቢ ቆይታችን። በተጨማሪ ሌሎች መርሃ ግብራት ይኖራሉ። የአንድነት ጉባኤ ምናምን የሚኖሩበት ጊዜ አለ። እዛም ላይ ደግሞ ልዩ ልዩ ትምህርቶች ይኖራሉ ማለት ነው እና ራሳቸውን የቻሉ ወቅትና ጊዜውን የጠበቁ መርሃ ግብሮች ይኖራሉ። በሀገሪቱ የከፍተኛ ትምህርት ተቋማት ባሉበት ሁሉ የግቢ ጉባኤያት አገልግሎት መኖሩ ኦርቶዶክሳውያን ተማሪዎችን ከአጓጉል ነገሮች በመታደግ ፋይዳ የጎላ ነው። መንፈሳዊ ትምህርቱን የተከታተሉ ተመራቂ ተማሪዎች ራሳችን እንድንመረምር እንድናቅና ቅድስት ቤተክርስቲያንን የበለጠ እንድንረዳ አግዞናልን ብለውናል። ግቢ ጉባኤ ወይም ቤተክርስቲያን ማንነታችንን እንድናገኝ ነው የምትረዳን። ሰው በአስኳላ ትምህርት ብቻ ውጤታማ ስለሆነ
የውስጥ እንትኑን የህይወት ትርጉሙን ይመልሳሉ ይላልስምና ሰውነቱን ማወቅ አለበት ክርስትናውን መረዳት አለበትና ግቢጉባኤ ይሄን ተሰጠናለች ስለዚህ ጠንካራ ሆነን መማር እንዳለብን ነው ግቢጉባኤ ላይ የምንማረው ማለት ነው ስለዚህ ሰውነታችንን ከስጋዊ ስኬታችን ጋር አስተባብረን መሄድ እንችላለን ማለት ነው በዚህ ግቢጉባኤ ያገኘውት ነገር ትልቁ የህይወት ጥያቄ ማንነትን ተረድቶ የሰውነትን ክብር አውቆ በክርስትናው ውስጥ መመላለስ ነውና ክርስትና ደግሞ ትልቅ ሰባዊነትን የምታስተምረን ቤተክርስቲያናችን እንደዛ ነችና ሀገርን ለመጥቀም በአካዳሚክ ውጤት ብቻ ብቁ መሆን ሳይሆን ስብዕናችን መታከል አለበት ብዬ አስባለሁና ያን ደግሞ ግቢጉባኤያችን ተሰጠናለች እና ጠንክሮ መስራትን ታታሪ መሆንንና ተወዳዳሪ መሆንን በዚህ ግቢጉባኤ ላይ ወይም በቤተክርስቲያን ላይ አግኝቻታለሁ ማለት ነውና ለዚህ ተጠቅሜበታለሁ 4 ኪሎ ግቢጉባኤ ነው የተማርነው እና የሚሰጡት መርሃ ግብሮች በጣም ደስ የሚሉ ናቸው አብነት ትምህርት ለሚፈልግ አብነት ትምህርት አለ እንደገና የተለየ ሊንክ አህመድ ሃይማኖት ትምህርት ቤትም ስለምንሰጥ በተለይ እሱ ማለት ነው እኔ አይረሴነት የሚፈጥርብኝ እሁድ እሁድ የሚሰጥ መርሃ ግብር ነው ሁሌም በየሳምንቱ እና እንደኛ ግቢ ጉባኤ በጣም የወጡት ልጆች ራሱ ትዝታ የሚፈጥርባቸው የሚጭርባቸው የግቢ ጉባኤያችን ዋናው ትዝታችን አህመድ ሃይማኖት ላይ ግቢ ገብርኤል ማለት ነው የሚሰጠው ትምህርት ነው እና ያብነት ትምህርት ይሰጣል ጧት ነው ካንቅልፍሽ ተነስተሽ የቅልፍ ሰዓት ሲንቀንሰሽ 12 ሰዓት ከ12 ሰዓት እስከ 1 ሰዓት ተኩል ይሰጣል ባታ ማለት ነው ያብነት ትምህርት የሚሰጠው እንደገና ቀዳሜም እዛው ከካቴድራል ስላሴ ትምህርት ቤት ይሰጣል የውሱም በሶስት እንትን ተከፍሎ ልሳነ ግዕዝ ይሰጣል መዝሙረ ዳዊት ይሰጣል የተለያየ ትምህርት ነው የሚሰጠው ለሚጠቀምበትና በጣም ደስ የሚል ነው ምንም እንትን የሚል ነገር የለም ጥሩ ግሬድ ምናምን ማስመዝገብ ስለምፈልግ ይጋጭብኛል ግዜ ሻማብኛል ይያልኩኝ ወደ ኋላ ማለት ነገር ነበርና እንደዚሁ በተለያየ መርሃ ግብሮች ላይ ደግሞ በስንት ቅስቀሳ እንደዚህ ይሄድኩኝ በግቢ ጉባኤም ዘባስኳላው ትምርትም ጥሩ ስኬት ያስመዘገቡ እንድሞች እህቶችን ሳይ ነው ለካ እንደዚህም ይቻላል ብዬ እኔም ራሴን ኮሚት አድርጌ ወደዚህ ወደ አገልግሎት መጣው በእግዚአብሔር ረዳትነት ለዚህ በቃው ማለት ነው እኔ እንደውነቱ ግቢ ጉባኤ ጋብቼ ራሴን ያገኘሁት ምክንያቱም ዓለም ውስጥ የነበርኩኝ ሰው ነበርኩኝ ወደ ዓለማዊው ነው በርንጅ ማደላው ወደ መንፈሳዊው አላደለም መንፈሳዊ ውቀት ላይ ብዙም አልነበርኩም አገልግሎትና ጥቀርብ ያላቀውም ነበር ስለዚህ ወደ ግቢ ጉባኤ እስና ወንድሞቼ ሲያመጡኝ ለኔ መንፈሳዊነት ማለት ምን ማለት ነው እንዴት እግዚአብሔርን አስደስታለን እግዚአብሔርን እንዴት እናገለግላለን የሚለው ነገር እንዳቀው ወደ ራሴ እንድመለስ ራሴ ላይ ብዙ መስራት ያለብኝ ነገሮች እንድሰራ አድርጎኛልና እኔ ግቢ ጉባኤ ገብቼ ሙሉ ማንነቴን አግኝቻለሁ ማለት አሁንም ይቀረኛል ብዙ የሚቀሩ ጉድለቶች እንዳሉኝ ያለ ሆኖ ግን ቢያንስ በተወሰነ መልኩ ራሴን እንዳሻሽል ራሴን እንድገነዘብ አድርጎኛል ክርስትና እንድመረምር እንዳስበው በተጨማሪ ደግሞ ብዙ እህትና ወንድሞችን አፍርቼበታለሁ ከምንም በላይ በቃ ሁሌም ከጎናችን ሆነው በደስታችንም በሀዘናችንም ያሉ ጥሩ እህት ወንድሞችን አፍርቼበታለሁ ተመራቂ ተማሪዎች ለአመታት በተከታተሉበት የቀለምና መንፈሳዊ ትምህርት ወደፊት ቅዱስ ቤተክርስቲያንና ሀገርን ለማገልገል ትልቅ ኃላፊነት ይጣበቅብናል ከተመራቂዎቹ አንደበት እናድምጥ እግዚአብሔር ቢረዳኝ ከዚህ በኋላ ለሚቀረኝ ህይወት እሱ በፈቀደ መጠን ሁሌም ቢሆን ከቤተክርስቲያን መለየት አልፈልግምና አጋጣሚዎች በሚፈቅዱልኝ ሁኔታ በማህበረ ቅዱሳንም ሆነ እዚህም እንኳን ባልሆን በቤተክርስቲያን ላይ ሆኜ ማገልገል ፈልጋለሁ ማለት ነውና ምክንያቱም ክርስቲያን ሲፈጠር ለሌሎች ብርሃን ሆኖ መኖር አለበትና የሰው ልጅ መፈጠር አላማውም ለሰዎች ብርሃን መሆን እስከሆነ ድረስ እኔም በተቻለኝ አቅም ቤተክርስቲያኔን በገንዘቤም በእውቀቴም በጊዜም ማገልገል ፈልጋለሁና በዚህ መንገድ ነው ለሌሎች እግዚአብሔርን መስዬ በፍቅር በሰጠው ነገር ለሌሎች ብርሃን ሆኜ መኖር ነው የምፈልገው እኔ ለምሳሌ ዩኒቨርሲቲ ከመግባቴ በፊት ያው ከቤተሰብ ጋር ነው የሆኑ በአላት ሲሆኑ ብቻ ነው ቤተክርስቲያን ራሱ ሊሄድ የሚችልና አባታችን ሆይ ነበር ያን የሚችለው ማለት ነው ግቢ ከመግባቴ በፊት ግን ግቢ ከገባው በኋላ እንደ እንትን መዝሙረ ዳዊትም ተምረናል ልሳነ ግዕዝም በመጠኑ ማለት ሙሉ መናገር ባንችል ቢያንስ ሲናገሩ ልካውን አለማዊ ትምህርት ስንማር እንግሊዘኛ ፍሉዌንት መናገር ያቀተንም ሲናገሩ ግን ማዳመጥ አንቸገርም
ልክ እንደዛ ልሳነ ግዝም ስለሚሰጥ እኔ መዝሙረ ዳዊትም ተምሬያለሁ። ማለት ከዚህ የበለጠ መጠቀም ለቻለ ሰው በጣም አውቀን ተምረን ምንወጣበት ነው። እና በጣም ህይወቴን ራሴን እንድራቅ ያደረገኝ ከኛ የሚጠበቀው ጊዜን መስጠት ነበረ። ከዚህ በኋላ ደግሞ ይኸው ተመርቀናል፣ ስራ ይኖራል በገንዘብ በጉልበትም። ከዚህ በኋላ እስካሁን በጊዜ ነበር ማገዝ የሚጠበቅብን፣ ከዚህ በኋላ ግን በገንዘብም ባለን ሁሉ በእግዚአብሔር በፈቀደልን አቅም ባጋጠመኝ በእንትኖች ሁሉ ቤተክርስቲያን ለማገልገል ወደኋላለ። ብዙውን ነገር ለቤተ ክርስቲያን ስሰጥ እኔ ደግሞ እግዚአብሔር ብዙ በረከት እንደሚያድለኝ እየገባኝ መጥቷል፣ በትንሹም ቢሆን ማለት ነው። እና እኔ በቻልኩት በራሴ የትምህርት መስክ ማህበረ ቅዱሳንንም ይሁን ቤተ ክርስቲያንን በተጠራሁበት ሁሉ ተገኝቼ ለመርዳት ለማገዝ ሙሉ ፈቃደኛ ነኝ። እንግዲህ በዚህ ቦታ ግዴታ ገብቼ ቤተክርስቲያንን ጠቅማለሁ ይልን አልችልም። ማለት አሁን ስንመጣ ያለ የምንገባበትን ስለማናውቀው በትክክል። ነገር ግን ቤተክርስቲያንን ማገልገል በምችልበት ቦታና አጋጣሚ ሁሉ በተመቻቸው ልኝ አካባቢ ሁሉ ያንን ለማድረግ እጥራለሁ። ከምንም በላይ ግን ትልቁ አገልግሎት ብዬ የማስበው በዋልንበት ባደርንበት እግዚአብሔርን ፈርተን ስራችንን አክብረን ከሰራን ያም አንድ አገልግሎት ነው ብዬ አስባለሁ። ሌሎች ቦታዎችም ላይ ብንሰራ የእግዚአብሔርን ሕግ እያሰብን ከሰራን፣ ስለዚህ ቢያንስ በተማርኩበት በታማኝነት እግዚአብሔርን እየፈራሁ ለማገልገል አስባለሁ፣ እግዚአብሔር ቢፈቅድ ማለት ነው። ወላጆች ልጆቻቸው በጥሩ ስነ ምግባር ምስጉን እንዲሆኑ ወደ እናት ቤተ ክርስቲያን መላክ ይጠበቅባቸዋል ያሉን የተመራቂ ተማሪ ወላጆች ሲሆኑ ልጆቻቸው በመንፈሳዊ ህይወት በመታነጻቸውም ላቅ ያለ ደስታ እንደተሰማቸው አነሱልን። በጣም ከፍተኛ ደስታ ነው የተሰማኝ። መግለጽ ከምችለው በላይ ነው የተደሰትኩት። የኔ ገዛብነቱ ከልጅነትም ጀምሮ ቤተ ክርስቲያንን እንድትለይ አልፈልግም እና ከልጅነቷ ጀምሮ ማርያም ቤተክርስቲያን ድሬዳዋ ውስጥ አገልጋይ ናት። ከዛም በኋላ እዚህ ከመጣች በኋላ እንደሌላው ልጆች ትበላሻለች ወይ ምን የሚል ነገር ባይምሮ መጥቶ አያውቅም። ምክንያቱም በጣም ለሃይማኖት ያላት እንትን ከፍተኛ ነው። ሁሉንም በአካባቢው ያሉትንም እንደዚህ የማሰባሰብ እንትን ማለት ሁሉ ባህር ያላት ወደ ቤተክርስቲያን የመገፋፋት በእሷ ብዙ ሰዎች የተለወጡም አሉ እውነት ለመናገር እና በጣም ነው ደስ ያለኝ። የተሰማኝ ስሜት በጣም ታላቅ ነው። ማንኛውም ወላጅ የሚሰማው ስሜት ተሰምቶኛል። ግን ልዩ የሚያደርገው በዚህ በጣም በተዘበራረቀ ሰዓት የሀገራችን ሁኔታ በጦርነትም በበሽታም በተለያየ ነገር በአንበጣ በተለያየ ነገር በተፈተነችበት ሰዓት በዚህ ይህንን መስዋዕት አድርጎ በዚች ታላቅ ቀን በመብቃት በጣም ትልቅ ደስታ ተሰምቶኛል። ከዚህ ባሻገርም ደግሞ በተለይ በዚህ በማህበረ ቅዱሳን በነበረው ዝግጅት ታላቅ ከፍ ያለ ደስታና በጣም ያላሰብኩት ከሁሉም በላይ ግምቴ ከፍ ያለ ደስታ ተሰምቶኛል። መጽሐፍቶችን እንድትገዛ አበረታታታለሁ እና ትምህርትሽን ብቻ እንትን በይ ምናምን የሚል እምነቱም ስላለኝ ከትምህርቱ ጋር አብራ እንድታካሄድ ትልቅ እገዛ ነው የምናደርግላት፣ እናበረታታታለን እንጂ ዝም ብለሽ ወደ ትምህርቱ ብቻ የሚል እንትን የለንም። የቤተ ክርስቲያኑ ዋናው እንትኑ እሱ እንደሆነ እናምናለን። እንደ ኦርቶዶክስ አማኝ እንደመሆኔ መጠን በዚህኛው መንገድ ጠንክራ እንድትጓዝ ፍላጎት ነበረኝ። ግን ያን ያክል ያው ዓለማዊ ሕይወት በጣም ጫና ስላለ ያን ያህል የኔ ጫና ያን ያካል ባይሆንም በራሷ ጥረትና ፍላጎት ከዚህ ማህበር ተቀላቅላ በማግኘቴ በቃ ማለት ልገልጾ በማልችለው ደስታ ተሰምቶኛል። ወላጆችና ተመራቂ ተማሪዎች በመጨረሻም ባስተላለፉት መልእክት ተማሪዎች ዓለም በምትፈጥርላቸው በልጅ ሳይታለሉ የነገ ህይወታቸውን ዛሬ ማቅናት አለባቸው ብለውናል። ወላጆች በእውነቱ ልጆቻቸውን የቀለም ትምህርት ብቻ ሳይሆን ሲጀመር ከልጅነታቸው ማስተማር ያለባቸው አብሮ የቤተ ክርስቲያንን ትምህርት አብሮ ከልጅነታቸው ጀምሮ እንዲያዳብሩ መሆን አለበት። አባሽ ከልጅነት ጀምሮ ይዘውት ከመጡ ምንም እንትን የሚላቸውን የሚያደናቅፋቸው ነገር አይኖርም። ለዛ ወላጆች በጣም ከልጅነት ጀምሮ ልጆቻቸውን እንዲማሩ ማድረግ አለባቸው የቤተ ክርስቲያን ትምህርት። ዓለማዊ ህይወት ብዙውን ጊዜ ልጆቹን ከትምህርታቸው እንዲደናቀፉ ነው የሚያደርጋቸው። ግን ወደ ቤተ ክርስቲያን ገብተው ታግዘው በቤተ ክርስቲያን ታንጸው ቢያድጉ ወደ ዓለማዊ ህይወት ስለማያንትን ምንም የሚያደናቅፋቸው ነገር አይኖርም። በጥሩ ሁኔታ
በጥሩ ውጤት እንትን ተመርቀው ከግቢ ሊወጡ ይችላሉ የሚል እምነት አለኝ እና ቤተሰቦች እዚህ ላይ ከልጅነታቸው ልጆቻቸውን መያዝ ማስተማር ይጠበቅባቸዋል። ወላጆች ምንድን ነው የትምህርት ዋናው ትልቁ ክብደት ሊሰጠው የሚችል ስነ ምግባር ነው። ስነ ምግባር የሚገኘው ደግሞ በቤተ ክርስቲያናችን ነው። ከዚያ ባሻገር ደግሞ በሰፊው በጉባኤያት የታቀፉ በማህበረ ቅዱሳን ተኮትኩተው ቢያድጉና ከተለያየ ትንኮሳና ጫና የሚወጡበት ትልቅ መሳሪያ ነው ብዬ አስባለሁ። እኔ ባላደርገውም ማንኛውም ወላጅ ከህፃንነቱ ጀምሮ ጎን ለጎን ከዓለማዊ ትምህርቱ ጎን ለጎን ሃይማኖቱን ትምህርትም ቢያስኬድ የእናት አባቶች ምክር አገልግሎት ቢጨመርበትና ያ ትልቅ ተስፋ እንዳለው ስንቅ እያስያዙ ኮትኩቶ ማሳደግ የወላጅ ኃላፊነት ነው ብዬ አስባለሁ። ለተማሪዎች ወደፊት ለሚመጡት ማለት ነው ያየሁትን ነገርና የተጠቀምኩትን ነገር መመስከር ስላለብኝ እሱን ነው መናገር የምፈልገው። መምከር ምናምን አልችልም፣ ግን እውነት ለመናገር ዓለማዊነቱንም አይቼዋለሁ። እኔ ወደዚህ ግቢ ጉባኤ ከመምጣቴ በፊት ብዙ ነገሮችን አይቻለሁ እና የራስ ረብሻ አለው፣ የውስጥ እርካታ እናገኝም፣ መንፈሳዊ እርካታ የለውም እና ይህን መንፈሳዊ እርካታ ማንነትን ማግኘትን በቤተ ክርስቲያን ነው ያየሁት፣ በዚህ ግቢ ጉባኤ ነው ያየሁት እና ሰዎች ብዙ ከደከሙ በኋላ ልፋታቸው ከንቱ እንደሆነ እንዳይረዱት ከአሁኑ ቤተ ክርስቲያን ላይ ሆነው ማንነታቸውን እንዲያገኙ ክርስትናን እንዲያጣጥሟት እና የእግዚአብሔር ፍቅር በእግዚአብሔር ፍቅር እንዲመላለሱ መምከር ፈልጋለሁ እና ቤተ ክርስቲያን ትልቅ ማንነታችን የምናገኝበት ሁሌ በደስታ የምንኖርበት ከእግዚአብሔር ጋር የምንሆንበት ሕይወት ስለሆነ ሁሌም በግቢ ጉባኤ እንዲሳተፉ በአገልግሎት እንዲኖሩ በዚህም ደግሞ የመንፈስ ደስታቸውን እያገኙ እንዲኖሩ እመክራለሁ። ይሄ ያው እንደ ምክር ሳይሆን ያገኘው ጥቅም ስለሆነ ማለት ነው። ግቢም ውስጥ ላሉት እንዲበረቱ ማለት ያላቸውንም ቀሪ ጊዜ በደንብ በአግባቡ እንዲጠቀሙበት እመክራለሁ። በደንብ እንዲያገለግሉበት በደንብ ግቢ ጉባኤንም ቤተክርስቲያንም ቀርበው እንዲያውቋት ከግቢም ገና ደግሞ ወደ ግቢ ለሚገቡትም ደግሞ ወደ ሌሎች መስመሮች ከመሄዳቸው በፊት መጀመሪያ ወደ ቤተክርስቲያን ቀረብ ብለው ግቢ ጉባኤን ቢያዩት ራሳቸውን ያገኙበታል፣ ብዙ ነገሮችን ይማሩበታል። ከወጣትነታችን ጋር የሚጋጭ ነገር አይደለም። የተከበራችሁና የተወዳችሁ ተመልካቾቻችን ከተመራቂ ተማሪዎችና ከወላጆቻቸው ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። ዩኒቨርሲቲዎች ባሉበት አካባቢ የግቢ ጉባኤያት የወረዳ ማዕከላት ስለሚሰራቸው አጠቃላይ የስራ እንቅስቃሴ እንዲሁም ከተማሪዎች ጋር በተያያዘ ያለውን መረጃ ጠይቀን የተሰጠን ምላሽ ይህንን ይመስላል። ወረዳ ማዕከላችን በስሩ 21 አጠቃላይ 21 ግቢ ጉባኤያትን ይዟል። ከነዚህ 21 ግቢ ጉባኤያት ውስጥ 9 የመንግስት ግቢያት ናቸው። ዛሬ ያያችኋቸውና ሲመረቁ የነበሩት እነዚህ ግቢ ጉባኤያት ናቸው። ዛሬ ግን ያው ካለው ኮቪድ እና አጠቃላይ ሁኔታዎች አንጻር አራቱ ግቢያት ነው የተመረቁት፣ 4 ኪሎ፣ 5 ኪሎ፣ 6 ኪሎ እና አዲስ አበባ ማታ። ሌሎቹ የህክምና ተማሪዎች ስለሆኑ ዛሬ ምርቃት መርሃ ግብራቸው አልተደረገም፣ ክረምትም ስላላቋረጡ ማለት ነው ትምህርታቸውን። ወረዳ ማዕከላችን ግቢ ጉባኤያትን ያስተባብራል። የመጀመሪያ ድርሻው አስተባባሪዎችን ይቆጣጠራል። የግቢ ጉባኤያት የተለያዩ መርሃ ግብራትን ያዘጋጃል፣ አብሮን በመሆን በጋራ ይሰራል። ከዛም ባሻገር የግቢ ጉባኤያት የአቅም ማጉልበቻ ዎችን በማሰናዳት ከአዲስ አበባ ማዕከል ስልጠና ክፍል ጋር አንድ ላይ በመሆን ግቢ ጉባኤያት በአቅማቸው እንዲጎለብቱ በትምህርታቸውም የተሻለ ደረጃ እንዲደርሱ እናደርጋለን። ከዛም ባሻገር ለእያንዳንዱ አስተባባሪዎች ክትትል በማድረግ ግቢያት ያሉበትን ሁኔታ ሪፖርት እንዲደረግልን እያደረግን በዛ ሁኔታ ወረዳ ማዕከሉ ስለ ግቢው ያለውን አጠቃላይ መረጃ አጠናክሮ ለአዲስ አበባ ማዕከል በየሶስት ወሩ ሪፖርት ያደርጋል ማለት ነው። በአሁኑ ዙር እንደ ግምታችን ከ750 በላይ የመንግስት ግቢያት አስመርቀናል። የመንግስት ግቢያትን በተመለከተ የግል ግቢያት ያለፍነው ሐሙስ አስመርቀናል። የመንግስቶችን ደግሞ በዚሁ በአዲስ አበባ ማዕከል አስመርቀናል። የግል ግቢያት በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሐሙስ ለታ የምረቃ መርሃ ግብራቸው ሲካሄድ፣ የመንግስት ግቢያት ደግሞ በዚሁ ዛሬ ባያችሁት በአዲስ አበባ ማዕከል አዳራሽ አድርገናል። በአጠቃላይ ካለው የነባራዊ ሁኔታ አንጻርም ከኮቪዱም አንጻር ያሰብነውን ግን መተናል ብለን እናስባለን። ከዛም ባሻገር እነዚህ ልጆች ከመመረቃቸው በፊት እንደ ወረዳ ማዕከሉ የምረቃት የእንኳን ደህና መጣችሁ መርሃ ግብር በልዩ ሁኔታ ለተመራቂዎች ብቻ አዘጋጅተናል። ከዛም ባሻገር የተለያዩ ስልጠናዎችን ባለን አጭር ጊዜ ከ45ና ከ50 ቀን ውስጥ መካፈል ያለባቸውን የተለያዩ ስልጠናዎችን እንዲወስዱ አድርገናል። እነዚህም ስልጠናዎች ተማሪዎች ያላቸውን ወደፊት
ያለውን የቤተክርስቲያን ፈተና የሚገነዘቡበትና አሁን ለሚሰጣቸው ተልእኮ ከዚህ ስናስመርቃቸው ተልእኮ እየሰጠናቸው ነውና ተልእኳቸውን በምን መልኩ በምን ረገድ መወጣት አለባቸው የሚለውንም ያካተተ ስልጠናዎችን በለን አጭር ጊዜያት አራት ተከታታይ ስልጠናዎችን ለመንግስት ግቢ ያሰጠናል ማለት ነው። ወረዳ ማዕከሉ በቀጣይ ተደራሽነቱን ለማስፋት ዘርፈ ብዙ ስራዎችን ለመስራት መታቀዱ ተጠቁሟል። እኛም በሚነሳው ሐሳብ እንሰናበታለን። ይቆየን። በቀጣይ ያሰብናቸው ሁለት የቅድ ተግባራዎች አሉ። የመጀመሪያው ያሉትን አስተባባሪዎች ማብቃት ነው። አስተባባሪዎች ከበቁ ግቢ ጉባኤት ላይ የተሻሉ አስተባባሪዎች ካሉ የተሻሉ አባላትን እናገኛለን ብለን ማሰብና የወረዳ ማዕከላት አሁን ነው እንግዲህ ምስረታውም የዛሬ 2 አመት ነውና ወረዳ ማዕከሉን ከግቢያት ጋር ያለውን መስተጋብር እየተሻለ እንዲመጣ ማስቻል ነው። እነዚህ ሁለት ናቸው፣ ወረዳ ማዕከሉን መስተጋብር ማሻሻልና የአስተባባሪዎችን ብቃት ደረጃ ከፍ ወዳለ ሁኔታ እንድናደርስ እግዚአብሔር ቢፈቅድ እነዚህን ሁለቱን እቅዶች ይዘናል። እግዚአብሔር ይስጥልን። Yeah.